ፕሮዳክሽን ግን ይገባ ለማንኛውም ነው ወንት ላለፉት ህይወታቸው መጣ ደስ የሚል ቆይታ እናደርጋለን መልካም ፕሮግራም መልካም ይሁን በኋላ ልደውል ለማለት ያብቃኝ ብላለች ርብቃ ካና ማሪ ግን እዩ ስናየው ቀላል ይመስላል ግን ሁኔታው ይሄ ነው because አሁን እኮ ሲደውልል እንትን ዜና ላይ ነኝ እንትን የመረው ነው ማለዳ ፕሮግራም አገኝም ደሙ ሲማ አሁን ደሙ ዜና እየጻፈ ይሆናል ባላ VIP አረጋዋል አሁን ይሄንን ኢማጂን እሷ ደግሞ ይሄንን ትፈልጋለች አሁን ካርድ በመሙላት ቢዚ አርጋት መስይ ታንክ ዩ በቃ ኤልሲ እንትን ርብቃ ካና ማርያም የመቶ ብር የሞባይል ካርድ እንኳን አደረሳችሁ አብና ከናዝሬት ነው እንኳን አብሮ አደረሰን ከልብና መስግናለን አንድ ነገር እዛ ማዶ አንድ ስንደዶ እዚ ማዶ አንድ ስንደዶ የኔ ማመሴ ፓራ ኮማንዶ እዛ ማዶ አንድ ጀሪካን እዚ ማዶ አንድ ጀሪካን ደብረታቦር የቡዬ ባል ዋዜማ ፕሮግራማችን የመስየ ሪዞርትም ፕሮግራም ነው በፕሮግራሙ ላይ ሁልጊዜም በየአመቱ ላለፉት 7 አመታት ከብስራት ኤፍኤም 101.1 ምስረታ ጀምሮ ቡዬ ሲሆን ልጆቼ መተው እንደዚህ ጫፍረው ተመርቀው ተሸልሞ ይሄዳሉ እንደዚሁም እንቁጣጣሽ ሲሆን ደሞ አበባ ሰጥተው አበባዮሽ ብሎ ሴቶች ጋዜጠኞቻችን መተው እንደዚሁ ተሸልሞ ተመርቀው ይላሉ አሁን በማውጣት ሲሰሙት የነበረው ሙሴ ጳውሎስን ነው በኮሜንተሪው ላይ እጅግ የተዋጣለትና ግሩም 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 ቃና ያለው ብራቮ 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 ሲለምት ሰሙት ሙሴ ጳውሎስ ነው ሌላው ደግሞ እየተቀበሉ ሞቅ ደመቅ ሲያደርጉ ከነበሩት መካከል ሌላው የስፖርት ክፍላችን እጅግ ጅብጹ ድንቅ የሆነው ዳንኤል መምሩም በማከላቸው ሆነው ሲያመክልን ነበር ናቲ ደግሞ በሁሉም ፕሮግራም ውስጥ ኤሚ ጌቢ ጆከር ሆኖ የብስራት ተተኪ ምትከለሽ ወጣት ጋዜጠኛችን ነው ሌላውና ዛሬ ደግሞ የተቀላቀለው በአሽከርካሪነት በስምሪት ኃላፊነት አብሮን እየሰራ ከ7 አመት አብረን
ጀምረን አማራ ጠርገን አብረን የነበረው ሌላው አዲስ ነው እኔ ምንም ልላችሁም እኔ ልላችሁ የምችለው ኮቪድ መጣና ከዚህ በፊት 5000 ብር ነበር የሚሰጣቸው አሁን በኮቪድ ምክንያት 500 ብር አይ 5000 5000 ብሩ ለአውጪው ሙሴ ያከፋፍላል እንኳን አደረሳችሁ ለቀጣዩ ማመት ከቁጥር ሳንጎል ያሰባችሁት ልጆቼ ተማልቶላችሁ ከቁጥር ሳንጎድል ስምንተኛው ዓመት እንደዚሁ የውሄ ባላችንን ስንይዝ ጨፍረን 5000 ነው 15000 አሳድገን ለመጨፈር ያብቃን ያሰባችሁት ሁሉ ይሙላላችሁ እኔን እንዳባት ወግ አሳይቶኝሽኛል ወግ ይውልኝ ልጆቼ መልካም ባል ይሁንላችሁ አሜን And you undalene, ባልደረቦቻችን የሆኑት እዚህ ስቱዲዮአችን ገብተው ሁልጊዜ እኮ ሳያስፈቅዱ ሰብረው ነው የሚገቡት። ያው ሙሴ አሻሽሏል ግን ባሁኑ ባለፈው ሙሱ ነበር አውጪ ነው ከስቱዲዮ ወጣ ብዬ ዘንድሮ ሙሴ የለም ማለት ነው ብዬ ነበር። እሺ አሁን ከባለፈው አሻሽሏል ግጥሞቹንም አሻሽሏል 5000 ብር ከወጣ በኋላ ደግሞ ምናልባት ዩቲዩብ ላይ አድማጮች ላይ ይችላል እንዳሞራም እንዲያለ አው እንዳሞራ የነገችቦች አለ ገባች ሽቦኮች አለ ነው really በጣም ደስ ይላል ይሄንኑ ወግ እኮ ማየት ነው ይሄ ባህሪም ለመጠበቅ thank you ትልቅ ነገር ነው አድማጮችም ይጠብቃሉ ያው እንዲህ አይነት ነገሮች እየጠፉ እየቀነሱ ባሉበት ጊዜ የመስከረም እንዲያው ምስራቅ ያጠናሽ ነው ሷናት ምጣው ምስራቅ ባለፈው ምስራቅ ናት ምጣው ተፈራለች እኮ ምስራቅ ግን በር ላይ ሆና እኮ ነው አበባዬ ለምለም እና ባህሉን ለመጠበቅ ደስ ይላል ደግሞ የአባትና የልጅ ግንኙነቱም ጣቢያው ላይ ያለውንም እሱንም የሚያሳይ ነውና ግጥም እኮ ሲጽፉ ሲያጠኑ ነው የነበረው እንደገባኝና ለሁለት ግጥም ተከፋፍለው ምርቃት ናፍቆናል አሉ ያው መስ ያየር ላይ ማድማጮች እንደሚሰሙት ሁሉ የምታደርገው ስለሆነ ቤተሰባዊ ግንኙነቱንም የሚያጠናክር ባህሉንም ደግሞ የበለጠ የሚያሳይ ነውና እኛ ግን ፈርቀሳን ይሁን ለሴቶችም ለወንዶችም እንዳጨበጨብን ነው አዎ ለእናንተ ቃል ልግባ የ15 ብር ወርቅ ልግባ ደስ አዎ አይ ምንም እኮ ደሃላ አለ የ15 አይ ኮቪድ መጣከለ ሰካ ኮቪድ መጣ ተብሎ ተገጥሞላል አዎ ማን ነው መሰለ እዛ ማዶ አንድ ህንጻ እዚህ ማዶ አንድ ህንጻ የኔማ መስሴ ከኮቪድ ነጻ ብሎ ገጥማል ይሄ በእውነት በጣም ደስ የሚል ነው ኤርሚ ነው ከፈረንሳይ እኔ ቃል ልግባላችሁ እንግዲህ ልጆቼ እናንተ ናችሁ ደግሞ ሁልጊዜ መታኮሩኝ መታስከብሩኝ መታስመኩን ለዚህ ፕሮግራም ሙበቱ እናንተ ናችሁና እነሱ 5000 ብር ይዘው ሄዱ እናንተን ደግሞ የ15000 የወርቅ ሀብል ቃል ገብቻለሁ ጫባ ቃሌን በዩቲዩብ እንኳን አጥርሳለሁ